بيتوبيا بتشاسي هون بعلم أقف درجة يزمن أويه كمن عبات ما ببالي ميت الرون يهي بوكراتوس يه كمن درجة الناس نمقبار لي مدرسة هل تشالم تباله يه تباله ويا غريكا ويه بوكراتوس متاسبيا عندي هون بيت قرآن بسايد إنا ساينس كوليج يه متاسبيا هاول تمركوس يكفتنو بزيو يا هاول تمركات مرها قبر وقت يعني نقاقرنا تشو بعد سابا يونيورسيتي إنا ساينس كوليج Chief Executive Director Professor Andu Alam Denneka Bagari Tuslalo Yehkamina Daraja Hunitana Graunal እንግዲህ ይሄ ነገር ያው በኢትዮጵያ ብቻ አይደለም ባሁን ወቅት በአለም ላይ በሙሉ የህክምና ባለሙያዎች የሂፖክራትስ የህክምና ስነ ምግባር የነበረበትን ደረጃ ለመድረስ አልተቻለም እየወረደ እየወረደ ሄዷል በአለም ላይ በሙሉ እንግዲህ እኛም ሀገር እዛ ደረጃ ነን ብለን አንልም ብዙ ችግሮች አሉ ስለዚህ ጥረታችን ወደዛ ሂፖክራትስ ወደ ነበረበት እሱ የሚያከምበት የነበረበት የስነ ምግባር ደረጃ ለመድረስ ነው የህክምና ሳይንስ ከግሪካዊ ሂፖክራትስ በፊት እንደ መለኮታዊ ኃይል ተደርጎ ይቆጠር እንደነበር የነገሩን ፕሮፌሰር አንዱ ዓለም ሂፖክራትስ ግን ህክምናን ሳይንሳዊና ምክንያታዊ እንዲሆን በማድረጉ የዘመናዊ ህክምና አባት እንዲባል አስችሎታል ብለዋል ይህ ግሪካዊ ላበረከተው አስተዋጽኦም የሂፖክራትስ ሳምንት ባለፈው ሳምንት በአዲስ አበባ ተከብሮለታል ይበንዲ እንዳለም ከግሪክና ከሌሎች ሀገራት የከፍተኛ ትምህርት ተቋማት የኢትዮጵያ ሐኪሞች በተለያዩ ሙያዎች ስፔሻላይዝ እንዲያደርጉና የትምህርት እድሎችን ጨምሮ የለምድ ልውውጦች እንደሚደረግ እንደሚሰ ራም ነው ፕሮፌሰር አንዱ ዓለም ደነቀ የነገሩን በሚቀጥሉት ግዚያት እንግዲህ ከግሪክ ከቆጵሮስ ከሰርቢያ እንዲሁም ከሌሎች የአውሮፓ ዩኒቨርሲቲዎች ጋራ የባለሙያ ልውውጥ እናደርጋለን ብለናል ሌሎችም የማቴሪያል ወይም የቁሳቁስ የልምድ ትብብሮች እንደምናደርግ ተፈራርመናል ይሄ ጤና ሳይንስ ኮሌጅ አዲስ አበባ ዩኒቨርሲቲ ብቻ ሳይሆን የኢትዮጵያ ህክምና ማህበርም በተለይ ከአቴንስ የህክምና ማህበር ጋራ እንደዚሁ ስምምነት ተፈራርሟልና በተለያዩ ዘርፎች ተባብረን ለመስራት ስምምነት ደርሰናል ማለት ነው። እድሉ እንደተገኘና ዩኒቨርሲቲዎቹ በሚፈቅዱት መጠን ከኛም ይሄዳሉ ከነሱም ይመጣሉ ማለት ይቻላል። 37ኛው የአፍሪካ ህብረት የመሪዎች ጉባኤ መጠናቀቅን ተከትሎ በጉባኤው ላይ የተሳተፉ የአፍሪካ ሀገራት መሪዎች ወደ የሀገሮቻቸው እየተመለሱ ነው። በዚህም በጉባኤው ላይ የተሳተፉት የጅቡቲው ፕሬዝዳንት ትራንት ወደ ሀገራቸው ሲመለሱ ቦሌ ዓለም አቀፍ አውሮፕላን ማረፊያ በጠቅላይ ሚኒስትር አብይ አህመድ ሽኝት ተደርጎላቸዋል። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ለይፋዊ የሥራ ጉብኝት ኢትዮጵያ ለመጡት የብራዚል ፕሬዝዳንት ቦሌ ዓለም አቀፍ አየር ማረፊያ ተገኝተው ሽኝት አድርገውላቸዋል። ሌሎች ተጨማሪ የሀገራት መሪዎችና እንግዶችም በተመሳሳይ ስብሰባውን አጠናቀው ወደ የሀገሮቻቸው እየተሸኙ ነው። በሌላ የአፍሪካ ህብረት ዜና ከጉባኤው ጎን ለጎን የነጻነት ታጋዩና የታንዛኒያ የቀድሞ ፕሬዝዳንት ጁሊየስ ኔሬሬ በህብረቱ ቅጥር ግቢ የመታሰቢያ ሐውልት ቆሞላቸዋል። በስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ የአፍሪካ ህብረት ሊቀመንበር መሐመድ ኦውልድ ጋዙዋኒ የታንዛኒያ ፕሬዝዳንት ሳሚያ ሱሉሁ ሐሰን እንዲሁም የተለያዩ የአፍሪካ ሀገራት መሪዎች የቀጠናዊ ተቋማት የሥራ ኃላፊዎችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። የታንዛኒያ አባት የተባሉ የሚጠሩት ጁሊየስ ኔሬሬ የአፍሪካ ሀገራት ከቀኝ ግዛት እንዲላቀቁ በነበረው ትግል ውስጥ ስማቸው በቀዳሚነት ከሚነሱ ሰዎች መካከል ይጠቀሳሉ። ታንዛኒያ በወቅቱ ታንጋኒካ ከብሪታንያ ቀኝ ግዛት እንድትወጣ ታንጋኒካ አፍሪካን ዩኒየን የተሰኘ ፓርቲ በማቋቋም ትግል አድርገዋል። ትግሉም ፍሬ አፍርቶ እንደ አውሮፓውያን አቆጣጠር በ1961 ታንዛኒያ ከቀኝ ግዛት የወጣች ሲሆን ኔሬሬም እንደ አውሮፓውያን አቆጣጠር በ1964 የመጀመሪያው የታንዛኒያ ፕሬዝዳንት ሆነው እስከ 1985 አገሪቷን በመሪነት አገልግለዋል። ጁሊየስ ኔሬሬ አፍሪካ ያለ አንድነት ምንም መጻኢ ዕድል የላትም በሚለው ታዋቂ አባባላቸውም ይታወቃሉ። የብሔራዊ መልሶ ማቋቋም ኮሚሽን በሰሜን ኢትዮጵያ የቀድሞ ታጣቂዎችን ትጥቅ ለማስፈታትና መልሶ ለማቋቋም እያደረገ ያለውን ስራ እንደሚደግፉት አራት ምዕራባውያን ሀገራትና የአውሮፓ ህብረት አሳወቁ። ህብረቱን ጨምሮ ዩናይትድ ስቴትስ፣ ብሪታንያ፣ ካናዳና ጃፓን በጋራ ባወጡት መግለጫ የቀድሞ ታጣቂዎችን ትጥቅ ማስፈታት የፕሪቶሪያው ስምምነት ዋና መሰረት መሆኑን ገልጸው ይህንን ለማሳካት ኮሚሽኑ ከትግራይ ጊዜያዊ አስተዳደርና ከዓለም አቀፍ ማህበረሰብ ጋር በመተባበር እየሰራ ያለውን ስራ እውቅና እንሰጣለን ብለዋል። የቀድሞ ታጣቂዎችን ትጥቅ
የማስፈታት እና መልሶ ማቋቋም ሙሉ ለሙሉ መከናወን አለበት ያለው የጋራ መግለጫው ይህም በግጭቱ የተጎዱ ዜጎችን ለመርዳትና ተከታይ ፖለቲካዊ ንግግር ለማድረግ አውንታዊ እርምጃ መሆኑን ይጠቅሳል። የኢትዮጵያ መንግስት የትግራይ ጊዜያዊና አስተዳደር ባለድርሻ አካላት በጋራ በመሆን ለዚህ ዓላማ መሳካት የሚያደርጉትን ትብብር እንደሚደግፉም በመግለጫቸው ጠቁመዋል። ለአፍሪካ ሀገሮች እየተደረገ ያለው የዕዳ ሽግሽግ እንደ ኢትዮጵያ ባሉ ሀገሮች ውጤት ማምጣቱን ሰሞኑን የአፍሪካ ልማት ባንክ ያወጣው ሪፖርት አሳይቷል። ብሉምበርግ ሪፖርቱን ጠቅሶ እንደሚለው በዕዳ ሽግሽጉ የኢትዮጵያ መንግስት የነበረበት የ4.2% የበጀት ጉድለት ወደ 3.3% ዝቅ ብሏል። ይህም ማሻሻያ የኢትዮጵያ መንግስት በጀቱን በሌሎች ጠቃሚ የልማት ተግባር ላይ እንዲያውል እድል ይፈጥርለታል ይላል ዘገባው። መንግስትና የግል አበዳሪዎች የታዳጊ ሀገራትን የውጭ ዕዳን ለማሸጋሸግ እየወሰዱ ያሉት እርምጃ ከኢትዮጵያ በተጨማሪ በጋናና በዛምቢያም ተመሳሳይ መሻሻል አሳይቷል ተብሏል። በዕዳ ሽግሽጉ ዛምቢያ የነበረባት የበጀት ጉድለት ከ8.2% ወደ 6.4% እንዲሁም ጋና የነበረባት የበጀት ጉድለት ከ11.2% ወደ 4.8% ዝቅ ማለቱ በብሉምበርግ የዜና ዘገባ ተጠቁሟል። በነገራችን ላይ በቡድን 20 ሀገራት የዕዳ ሽግሽግ መርሃ ግብር ኢትዮጵያ የመጀመሪያውን ሽግሽግ በቅድመ ሁኔታ አገኘች እንጂ ሂደቱ ገና አልተጠናቀቀም። ተመልካቾች ያድስ ነገር የጧት የአገር ውስጥ አጫጭር መረጃዎቻችን እንደቀጠሉ ናቸው። ሀገራዊ ምክክሩን ውጤታማ ለማድረግ የመገናኛ ብዙሃን ባለሙያዎች ሚና ከፍተኛ መሆኑን ዋና ኮሚሽነሩ ፕሮፌሰር መስፍን አራያ ተናግረዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን አመራሮች ከኢትዮጵያ መገናኛ ብዙሃን ምክር ቤት ጋር ውይይት ባካሄደበት ወቅት ኮሚሽነሩ ከተለያዩ የህብረተሰብ ክፍሎች ጋር የሚደረገውን ውይይት ጨምሮ ከታች ያለው ዜጋ ሀሳቡን በነጻነት የሚገልጽበትን መድረኮች ለብዙሃን ተደራሽ ለማድረግ ተቀራርበን በጋራ ልንሰራ ይገባል ሲሉ ጥሪ አቅርበዋል። ዋና ኮሚሽነር ፕሮፌሰር መስፍን አራያ ባደረጉት ገለጻ ኮሚሽኑ በኢትዮጵያ በሚገኙ የተለያዩ የፖለቲካና የሐሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሐሳብ አለመግባባት የሚታይ መሆኑን መነሻ በማድረግ የተለያዩ ስራዎችን እየሰራ እንደሆነ ገልጸዋል። የኢትዮጵያ መገናኛ ብዙሃን ምክር ቤት የስራ አስፈጻሚ ሰብሳቢ አቶ አማራ አረጋዊ በበኩላቸው ምክር ቤቱ የፕሬስ ነጻነትን ለድርድር ሳያቀርብ በስነ ምግባር የታነጸ ሚዲያ እንዲገነባ የሚታገል መሆኑን ገልጸው ምክር ቤቱ ከ80 በላይ ተቋማትን በማቀፍ የእርስ በርስ ቁጥጥር ስርዓትን ተግባራዊ እያደረገ መሆኑን አብራርተዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጁ የተሰጡት ስልጣንና ኃላፊነቶቹ በሀገሪቱ ውስጥ ለዘመናት የተከማቹ ችግሮችን በውይይት ከስር መሰረቱ ለመፍታት እድል የሚሰጡት እንደሆነ የጠቀሱት አቶ አማረ ኮሚሽኑ ምን እንደሚሰራ ወይም ምን እንደማይሰራ ግልጽ በማድረግ ከመገናኛ ብዙሃን ጋር ተቀራርቦ መስራት ለነገ የማይባል ተግባር ነው ብለዋል። በኢትዮጵያ የኩፍኝ በሽታ መስፋፋትን ተከትሎ ህጻናት ለከፍተኛ አደጋ ተጋልጠዋል ተባለ። የግብረሰናይ ድርጅቱ የቶምሰን ሮይተርስ ፋውንዴሽን መረጃ እንደሚያመለክተው በኢትዮጵያ በፈረንጆቹ 2023 ከ10,000 በላይ ሰዎች በኩፍኝ በሽታ መጠቃታቸውን ሪፖርት መደረጉን የገለጸ ሲሆን በበሽታው ከሞቱት አብዛኛዎቹም ህጻናት መሆናቸውን የተነገረው ይህም ኢትዮጵያን ከየመን፣ አዘርባጃን ከካዛክስታንና ህንድ በመቀጠል ከፍተኛ የኩፍኝ በሽታ የተስፋፋባት ሀገር እንደሚያደርጋት ተገልጿል። በፈረንጆቹ 2020ና 2021 የኮቪድ-19 መከሰት በዓለም አቀፍ ደረጃ የኩፍኝ ክትባት ስርጭትን ማስተጓጎሉንና ይህም በሚሊዮን የሚቆጠሩ በታዳጊ ሀገራት የሚኖሩ ህጻናትን ለዚህ ገዳይ በሽታ ማጋለጡ ነው የተመለከተው። የአሜሪካ መንግስት በፕሬዝዳንቱ የአስቸኳይ የኤድስ መከላከያ መርሃ ግብር ለኢትዮጵያ እስካሁን 125 ሚሊዮን ዶላር የሚያወጣ ድጋፍ ማድረጉን አስታውቋል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ እንደሚለው ድጋፉ 6 ዘመናዊ የምርመራ ላብራቶሪዎችን ለመገንባት፣ ነባር የሆስፒታል ላብራቶሪዎችን ለማደስ፣ ሌሎች የህክምና አጋዥ የሆኑ እንደ መድኃኒት ቤቶች መጋዘን ላሉ ግንባታዎች ውሏል። በእርዳታው 9 የተመላላሽ ህክምና ጣቢያዎች፣ 22 የጤና ጣቢያዎችንም የተገነቡ ሲሆን በድጋፉም ታካሚዎች 95% የተሟላ ምርመራ እንዲያገኙና የምርመራ ውጤት ማወቂያ ጊዜም ከ60 ቀናት ወደ 1 ሳምንት ዝቅ እንዲል ማድረግ አስችሏል ይላል ከአሜሪካ ኤምባሲ የወጣው የዜና መግለጫ። የኢትዮጵያ አየር መንገድ በዓለም አቀፍ መዳረሻዎች የአየር ፖስታ መላላክ አገልግሎት መስጠት የሚያስችለውን ውል ከደቡብ አፍሪካ ፖስታ አገልግሎት ጋር ተፈራረመ። የደቡብ አፍሪካ ፖስታ አገልግሎት ከኢትዮጵያ አየር መንገድ ጋር የፈጸመው አጋርነት የፖስታ አገልግሎቱ አየር መንገዱ ከሚሸፍናቸው መዳረሻዎች በተለይም ከቻይና ፖስታ የመላክና መቀበል አገልግሎት ለመስጠት ያስችለዋል የተባለው የኢትዮጵያ አየር መንገድ ፖስታዎችን ወደ ተለያዩ የአፍሪካ መዳረሻዎች የሚጓጓዝበትን የቦሌ ዓለም አቀፍ አውሮፕላን ማረፊያ በሳምንት 4 ጊዜ ፖስታዎችን ወደ ደቡብ አፍሪካ እንደሚልክ በአይኦኤል ዘገባ ተገልጿል።